የተሸረበ ሴራ ጻፊ ገዛህን ጸጋው የማዘጋጃ ቤቱ ሹፌር ወንደሰን ተክለ ጻድቅ ከጓደኛው ጋር ሞቅ ያለ ጭውውት የያዘ ይመስላል። ቸኮሌት ኬክ ቤት በረንዳ ላይ አንድ ከገላው ጋር የነተበች ቀይ ካኒቴራ ከአንድ እንደ መነጽር ከሁለት ቦታ ላይ ከተነደለ ቁምጣ ጋር ያደረገ ጥውልግ ሕፃን ከፊታቸው እጁን ዘርግቶ ቆሟል። ያዩታል ግን አላስተዋሉትም። ካሁን አሁን ከሻዩ ሂሳብ ተመልሰው ጠረጴዛው ላይ ከተበተኑት የሳንቲም ሽርፍራፊዎች አንዷን እንኳን ይሰጡኛል ብሎ የጓጓው ሕፃን ግን ከፊታቸው ዞር አላለም። የወንደሰን ጓደኛ አንገቱን በመነቅነቅ እንደማይሰጥ አሳወቀው። ይሉኝታ የማያውቀው የስምንት ዓመቱ ሕፃን ግን በረሃብ የሚንጫረሩ ወስፋቶቹን እያዳመጠ ወደ ወንደሰን ቀረብ ብሎ የልመና እጁን ዘረጋ። ትግስት የለሹ ወንደሰን በእጁ ሲያፍተለትል የቆየውን ማስቲካ ከሕፃኑ ጆሮ ግንድ ላይ እያጣበቀ ምን አባክ ሂድ ሲሉ አትሰማም ብሎ ገፈጠረው። ይገርማል፣ ሁሉም ለማኝ ሆነ፣ ሰርቶ አይበላም፣ መንገድ ላይ ማመድ እኮ አልተቻለም አለ። አይ ወንዴ፣ አሁን ይሄ የአምስት ዓመት ሕፃን ምን ይሠራል? እንኳን እሱ የአምስት ዓመት ዲግሪ ያለው የሚሠራው አቶ በተጎለተበት አገር አለ ጓደኛው፣ ሥራ አጥነቱ እየታወሰው። እሱማ እንደኔ ቆሻሻ ለመልቀምም ዲግሪ ሳይጠየቅ አይቀርም ብሎ ዞር ሲል ጆሮ ግንዱ ላይ የቤት ሥራ የተሰጠው ሕፃን ከጸጉሩ ጋር የተጣበቀውን ማስቲካ በጣቱ እየቆፈረ አስፋልት አቋርጦ ሲሄድ አየው። እንባ ተናንቆታል። ወንደሰን ግን ልጅና ችግር በሩቁ ባይ ስለሆነ በድርጊቱ አልተጸጸተም። ትላንት ጠዋት በበላት ጥቂት የተበላሹ ፍርፋሪዎች አድሮ የዋለው ሕፃን የረሃብ ግርፊያው ሲብስበት የሰሞኑ ረሃብ ማስታገሻውን አስታወሰ። ተስፋ ቢጤ ብልጭ አለለት። አዎ ሌሎች የጎዳና ተዳዳሪዎች ካልቀደሙት ቢያንስ ማስታገሻ አያጣም። አመድ የተነፋባቸው ማማሰያ የሚመስሉትን ሁለት እግሮቹን እያማታ በወሎ ሆቴል ሽቅ ቦታ የተወሰነ መንገድ እንደሄደ በስተቀኝ ታጠፈ። አሁን በእርግጥ ያቺ ትንሽ ልቡ በአንድ በኩል በችጋር በሌላ በኩል በወላጅ ናፍቆት ተጠብሳለች። ስለ አባቱ ማንነት እያሰበ ነበር። ግን አባቴ ማን ነው ሲል ጠየቀ ራሱን። ይህን ጥያቄ እንኳን እሱ እናቱም አልመለሰችለት። መልከቀናዋ ቦረኔ አስቴር ኩመላው በልጅነቷ ሳትፈልግ በቤተሰብ ጫና ከመሠረተችው ትዳር ኮብልላ መካነ ሰላም ከተማ የገባችው ከዛሬ 10 ዓመት በፊት ነበር። በከተማው ካለው ቡና ቤት መቀነቷን ፈታ የሴተኛ አዳሪ ቀሚስ አጠለቀች። መልከቀና ሴት ሲያዩ የወሲብ ፈረሳቸውን የሚጋልቡት ወንዶችም እርሷን ሲያዩ ለአንድ ሰሞን ልጓማቸውን በጥሰዋል። እርሷን በጥቂት ቀን ብዙ ገንዘብ ስላገኘች የሥራውን አዋጭነት ተረድታለች። የራሷን ቤት ተከራይታም አረቄ በመሸጥ ቀረጥ የማይከፈልበትን ግብሯን ቀጠለች። ከከተማዋ ነዋሪዎች ውጪ ያሉ የሌላ አካባቢ ሹፌሮችም ቤቷን ለመዱላት። እንደውም ሁሉም ቅምጣቸው አደረጓት። በተለይ በዛ መስመር ብዙ ጊዜ የሚመላለሰው የቶዮታ ፒካፕ ሾፌር እንዳፈቀራ ታውቃለች። በተደጋጋሚ አብረው ስለተኙ ከሱ እንዳረገዘችም ገምታለች። 6ኛ ወሯ ላይ አረገዝኩለት ለምትለው ሹፌር አባትነቱን አረዳችው። ምናልሽ? የትም ስትቀብጪ ያመጣሽው እንዲቃላ የኔ ልታደርጊው አሰብሽ? ሰማሽ? ሁለተኛ እንዲህ አይነት ወሬ ብሰማ ደፍቼሽ ነው የሚሄደው አለ ሹፌሩ ጣቱን ፊቷ ላይ ቀስሮ። ከዚያን ቀን ጀምሮ ስለ ልጁ አባት ለማንም ትንፍሽ ብላ አታውቅም። ለዕለት ጉርሶ አረቂዋን ትቸበችባለች።
የባሰበትም ሆዷ እንደ ተራራ ተቆልሎ ያየ አብሬሽ ካላደርኩ ሲላት ሳትወድ በግዷ ለገንዘብ ብላ ትተኛለች። በተለይ አንድ ቀን አይረሳትም። ከቤቷ ምንም ነገር የለም። ደንበኞቿም ፊታቸውን ወደ ጎረቤት ቤት እያዞሩ ነው። ሆዷም በጣም ገፍቷል። 9ኛ ወሯ ላይ ናት። እሷ ግን ቀኑን በውል አለየችውም። ከምሽቱ 5 ሰዓት አካባቢ ነው። አንድ ሰካራም ቤቷን አንኳኳ። ከፈተች። አንድ መለኪያ አረቄ ከጠጣላት በኋላ በኮልታፋ አንደበቱ የጠየቃትን ልታሟላ ከቦንዳ አልጋዋ ላይ ተቆልላለች። ባረቄ የነፈዘው ገበሬ ከሆዷ ተራራ ላይ ተከመረ። አንዳች ነገር ማኅፀኗን ወጋት። ሆዷ ውስጥ ያለው ሕፃን በሕግ አምላክ ሲል የተፈራገጠ ይመስላል። በቃ ተሰቃየች። የተቀበለውን የእርዳታ እህል ሸጦ ለልጆቹ ሳያደርስ ከእርሷ ጋር ያደረው ገበሬ ሌሊት ነቃ። ክፍያውን ሊያስተካክል ሲደባብስ ሞፈር ለመጨበጫ የሰነፈው እጁ ከተራራው ቁልል ጋር ተጋጨ። ደነገጠ። እሷ በላብ ተጠምቃ ታቃስታለች። በድንጋጤ በር ከፍቶ ወጣ። ጠዋት ላይ ጎረቤቶች ተረዳድተው ጤና ጣቢያ ወሰዷት። ከብዙ ስቃይና እንግልት በኋላ ወንድ ልጅ ተገላገለች። ወንድሜነ ኩመላው አለችው በእሷ አባት ስም። ከዚያ ጊዜ ጀምሮ ከልጇ ጋር የችጋር ሕይወት መጋራት ጀመረች። ኑሮ ሲፈትናት ወደ ቀን ሥራ ገባች። ማታ ማታ የድሮውን ውበቷ ግን ከስሟል። ጤንነትም እያጣች ነው። የሰውነቷ መቀነስም የሽሙት ጥጣት አስቀስሮባታል። እንደዚህም ሆና ለአንድ ልጇ አልተሸነፈችም። ወንድሜነ 6 ዓመት ሲሞላው ትምህርት ቤት አስገባችው። አንድ ቀን ወንድሜነ ትምህርት ቤት ቆይቶ ሲመጣ እናቴ እነ ከዲር አባቴ የለህም አሉኝ። አባቴ ማን ነው አላት። በጣም ደነገጠች። ከዚህ ጊዜ ጀምሮ ስለ አባቱ በአጠቃላይ ስለ ሕይወቷ ማታ ማታ ትተርክለታለች። በትምህርት ባልተገራ ምላሷ በልጇ ላይ የምትፈጥረውን ስለ ልቦናዊ ጫና ለመገንዘብ አቅሟ አይፈቅድላትም። ወንድሜነህ የአባቱን ስም በሚገባ አጥንቷል። ወደ ኋላ ላይ በሽታውም እየጠነከረባት ሄደ። የልጇ ብሶትም ሰላሟን ነሳት። አወይ ያንተ እናት እኮ ኤድስ ይዟታል። አንተም እኮ ኤድስ አለብህ። ታለበለዚያ ለምን ቀጭንዬ ሆንክ? እኛ መቼም ካንተ ጋር አንጫወትም እያሉ የመንደር ጓደኞቹ ሲያገሉት እያለቀሰ መጥቶ ይነግራታል። እርሷም እንደ ተሸነቆረ ማሰሮ ውስጥ ውስጡን ታነባለች። የሐሜቱ መብዛት የኤድስ በሽተኛነቷን አምና እንድትቀበል አደረጋት። የነገራት ሐኪም የለም እንጂ ሕመሟ የማኅፀን ካንሰር ነበረ። ጠጋ በል አትንካን ኤድሳም እያሉ የክፍል ጓደኞቹ ከወንበር ላይ ያስነሱታል። ስቅስቅ ብሎ እያለቀሰ ብቻውን ከመሬት መቀመጥ ጀመረ። ሰፈር ውስጥ አብሮት የሚጫወት ልጅ አጣ። ቤት ውስጥ እናቱ አልጋ ላይ ወድቃለች። በሰው ሽሙጥና ሐሜት ሳቢያ ሞትን የተጋፈጠችው እንስት ልጇን ስታይ ገመምተኛ አንጀቷ ይላወስባታል። ልጇም ከጎኗ ጋደም ብሎ እናቴ ብሎ ይጠራትና አባቴ እዚህ ከመጣ ዘልዬ ቅፍ አደርገውና ልጅህ እኮ ነኝ ስለው እሺ ይለኝ የለ? ከዛ እናቴን አሟታል ብዬ ብር ሲሰጠኝ እሰጥሻለሁ፣ እሺ አይዞሽ እያለ ሲያባብላት ላየ ሰው ልቡ በሐዘን ይደማል። አስቴር የወንድሜነህን አባት ካየችው ድፍን 5 ዓመት ሆኗታል። የልጁን ቁመት ማጠርና የጆሮዎቹን መተለቅ ስታይ ግን አባቱ ትዝ ይላታል። ከቀናት በኋላ የአስቴር ሞት ቁርጥ ሆነ። አዋቶ ያላስታመማት መንደርተኛ አዋቶ ቀበራት። የወንድሜነህም ዕጣ ፈንታ መንደር ለመንደር ማውደልደል፣ የሰው ቤት መቀላወጥ ሆነ። በቅርቡ ግን አንድ አጋጣሚ ተፈጠረ። መካነ ሰላም ያሉ ጎረምሶች አንድ ቁራጭ ወረቀት ለባለ ቡና ቤቷ ወሰኔ እንዲያደርስ ይልኩታል።
ማን የሰጠ? አለችው ጠይሟ አንስት። ነገራት። ገለጣ አድርጋ እንዳነበበችው ማን አባህ ይዘህልኝ ና አለህ ብላ በጥፊ አጠናገረችው። ወደ ቤርጎ ማስገብታ ሁለተኛ እዚህ ትርው ትላለህ አንተ ገፊ እያለች በቴፕ ሶኬት ጀርባው ደም እስኪያዝል ገረፈችው። በእንባ ጎርፍ እየታጠበ ከከተማው ወጣ ብሎ ብቻውን ሲያለቅሱ አለ። የሰው አጥር ተጠግቶ እያነባ አሸለበው። ብንን ሲል ሆዱ ውስጥ ያሉት ወስፋቶች በኅብረት ይዘላሉ። በተላከባት 10 ሳንቲም ሸንኮራ አገዳ ገዝቶ እያላመጠ የጨከነበትን ሕዝብ በመሸሽ አባቱን ፍለጋ በጭነት መኪና ላይ ተደብቆ ወደ ደሴ ያቀና። የአባቱን ስም ብቻ በልቡ ከትቧል። እንዴት ብሎ እንደሚፈልገው ግራ ገብቶት ሳያስበው በደሴ የጎዳና ሕይወት ተሞሸረ። አዲስ ያሟሸው የጎዳና ሕይወት ግን ከመካነ ሰላም ኑሮ የበለጠ ፈተና ሆኖበታል። አሁን ግን የጆሮ ግንዱን ጸጉር ሞጭጮ ይዞ አለቅለት ያለውን ማስቲካ እየፋቀ ሊመልሰው ያልቻለውን የአባቱን የዘውትር ጥያቄ ለራሱ እየጠየቀ ቁልቁል ወደ አዜንዳ ሰፈር አቀና። በርቀት ታየው። ሆዱ ጮኸ፣ ግን አንድ ነገር ፈርቷል። ተልከስካሽ ውሻ። ከቦታው ሲደርስ በጉጉት ሲያስበው የነበረው የቆሻሻ ማጠራቀሚያ ገንዳ በቆሻሻ ቁልል ተራራ ተሰርቶበት አገኘ። ከገንዳው በተረፈውና ዳር ላይ በተደፋው ቆሻሻ አካባቢ ተልከስክሷል። የሚበላ ነገር ግን የለም። ወደ ገንዳው ሲጠጋ ዝንቦች ግር ብለው ተነሱ። ደንግጦ ቆመ። ከዚህ በፊት ያጋጠመው ታወሰው። አንድ ቀን ከገንዳው ስር የወደቀውን የተበላሸ ፍራፍሬ በነጻነት ይበላል። ከእጁ የያዛትን የተላጠ ብርቱካን እንዳጠናቀቀ ሌላኛውንም ሊያነሳ ጎንበስ ሲልና ተልከስካሽ ውሻ ከገንዳው ሲዘል አንድ ሆኑ። ውሻው ጀርባው ላይ ሲያርፍ ሁለቱም ጮኹ። ሁለቱም ሮጡ። በተለይ ውሻው። ከዚያ ጊዜ ጀምሮ ውሻ ሲፈራ ለጉድ ነው። ዛሬም ውሻ እንዳያጋጥመው ነው በርቀት የሚያገበግበው። አሁን ግን ዝንቦች ግር ብለው እየተነሱ ያርፋሉ እንጂ የሚዘል ውሻ የለም። ቢጨንቀው ድንጋይ ወረወረ። 2 ድመቶች በፍጥነት ከገንዳው ምር ብለው ወጡ። ውሻ አለመኖሩን አረጋገጠ። አሁን በሰላም ወደማይከፈልበት ሆቴል ቀረበ። ከመሬት ላይ የወዳደቀ ነገር አጣ። የአቮካዶ፣ የፓፓዬ፣ የሙዝ ልጣቾች ከተቆለለው ቆሻሻ አናት ላይ ተኮፍሰው ታዩት። እያወረደ ይገምጣቸው ዘንድ ቁመቱ አልፈቀደለትም። የቆሻሻ ገንዳውን የሚሸከመው መኪና ሰንሰለቱን በሚያስገባባቸው ተለጣፊ ብረቶች ላይ ለመንጠልጠል ሞከረ። አልተሳካለትም። ከገንዳው ጀርባ ያለችውን ጅረት ለመከለል በታጠረው አጥር በኩል ተንጠልጥሎ ገንዳው ላይ ጉብ አለ። የጓጓበትን የረሃቡን ማስታገሻ ከተጣሉት የፍራፍሬ ልጣጮች ጎን አገኘ። በስብሰው የተጣሉት ብርቱካኖች ለእርሱ ልዩ ምግቦች ናቸው። አንድ ደህና የሚመስል ሙዝ አየ። ተሽከዳድሞ ከቤት ጥራጊ ቆሻሻው መሃል መዞ አወጣው። አሁን እርግጠኛ ነው፣ ባልደረቦቹም አልቀደሙትም። ሙዙን 2 ጊዜ እንደጎረሰ ያቆበቆቡት ወስፋቶቹ ረብ ያሉለት መሰለው። አሁንም ሌላ የተጣለ ፍራፍሬ ለማውጣት በጣቶቹ ጥፍሮች መቆፈር ያዘ። ከደቂቃዎች በኋላ ግን አንዳች ነገር ሆዱን አሸበረው። በገንዳው ጠርዝና ጠርዝ ላይ የተንፈራጠጡት ቀጫጭን እግሮቹ ሊሸከሙት አልቻሉም። አንደኛውን እግሩን ከገንዳው ጠርዝ ላይ አንስቶ ቆሻሻው ላይ ሲያደርግ ትልቁ የቆሻሻ ክምር ተገነበረ። የወንድም የነጣ ፈንታም ከገንዳ ውስጥ ከተጣሉት የበግ ራሶችና የበሬ ሸኮናዎች ላይ በጭንቅላቱ መቆም ነበር። ያ ሁሉ የቆሻሻ ናዳ እላው ላይ ተከመረበት። በደመነፍስ እየተወራጨ ከራሱ ላይ የተቆለለውን ቆሻሻ ለማንሳት ይንፈራገጣል። ዘለው ገንዳው ላይ ቁብ ያሉት ድመቶች አንዳች ነገር ቆሻሻ ውስጥ ሲላወስባቸው ነፍስ ያውጭኝ እየሮጡ ነው።
ወንድሜ ነገን በግንባሩ በኩል ደሙ ቲል ቲል ያለ ከወደቀበት ደንዝዞ ቀረ። የቆሻሻ ማንሻ መኪናው ሹፌር ከሰዓት በኋላ የሰዓት ፊርማ እንደፈረመ በቀጥታ ወደ አዚንዳ ሰፈር አቀና። መኪናው ፊቱን አዙሮ መንታ ተለጣጭ ብረቶቹን እስከ መሸከሚያው ሰንሰለት ወደ ቆሻሻ ገንዳው ዘረጋ። የሹፌሩ ረዳት አፍንጫውን እስከ ጆሮ በጭንብል ሸፍኖ በፍጥነት ሰንሰለቱን ከገንዳው ጋር እንዳገናኘ ጋቢናውን ከፍቶ ገባ። መኪናውም እያንቧረቀ የቆሻሻ ቁልሉን አነሳ። ያ ምስኪን የጎዳና ሕፃን ከደነዘዘበት እየነቃ ነው። ምን እየሆነ እንዳለ ግን በውል አያውቅም። መኪናው ፍጥነቱን ጨመረ። በቴጌ መነን ትምህርት ቤት በኩል አድርጎ ወደ መብራት ኃይል ከነፈ። ወንድሜ ነህ አሁን ከፍተኛ ስቃይ ሆዱ ላይ ቢሰማውም ምን እንደተፈጠረ እንደ ህልም ከሚታየው ውጪ ለይቶ አልተረዳውም። መኪናው ከበደ አበጋዝ ሆቴል ላይ ሲደርስ ግን የሆዱ ስቃይ ከቆሻሻው ጋር ልገለበጥ ነው ከሚለው ስጋት ጋር አብሮ ወንድሜ ነህን በኃይል አስጩኸው። ባለ በሌለ ኃይሉ የጩኸት ጥሩምባውን አንባረቀ። ከመኪናው ሞተር ድምፅ በልጦ ሊሰማለት ግን አልቻለም። በመንገድ ላይ የሚጓዙ ሰዎች መኪናው ላይ ያለውን ቆሻሻ እየታመሰ ተመለከቱ። አንዳች ድምፅም የሰሙ መሰላቸው። ቃኘ ሆቴል ጋር ሲደርስ የቆሙ መኪኖች መንገድ ያዙበት። መኪናውም ፍጥነቱን ለመቀነስ ተገደደ። ወንድሜ ነህ በጣም ሲጮህ ቃኘ ሆቴል የፎቁ በረንዳ ላይ ያሉ ሰዎች ሰሙት። ቆሻሻው ነፋስ እንደገባበት አመድ እየተበተነ ነው። መኪናው መንቀሳቀስ ጀመረ። ሰዎቹ ጮኹ። በፊት ለፊታቸው ላሉት ሰዎች ምልክት እያሳዩ ተንጫጩ። መኪናውን አስቆሙት። ሾፌሩ ለምን እንዳስቆሙት አልገባውም። የሰው ማዕት በመኪናው ዙሪያ በአንድ የተሰበሰበ። የወንድሜን ጩኸት አስተጋባ። ሊስትሮች ቆሻሻ ከያዘው መኪና ላይ ተንጠላጠሉ። እረ ልጅ አለ ልጅ አለ ብለው ዘለው ገንዳ ውስጥ ገቡ። አካባቢው በምድረ አዳም ተጥለቅልቋል። ወንድሜንን ተጋግዘው አንጠልጥለው ብቅ እንዳደረጉት የተሰበሰበው ሰው ሁሉ ጮኸ። አጋጣሚውም ተአምር ተባለ። የኢትዮጵያ ዜና አገልግሎት ተወካይ ወደ አቀደው ሥራ መሄዱን ትቶ መቅረጸ ምስሉን ይዞ ከምን ጊዜው ከተፍ እንዳለ አልታወቀም። የተሰበሰበው ሰው ከፖሊስ መምሪያው በመጡ ፖሊሶች ባይበታተን ኖሮ ይህን ምስኪን ሕፃን አፍነው ይገድሉት ነበር ለወሬ ሲሉ። የትራፊክ ፖሊሶቹ የሹፌሩን መንጃ ፍቃድ ተቀብለው ያናዝዙታል። እኔ ምን ላድርግ? ረዳቱ አለ። እኔ እኮ መኪና ውስጥ ነኝ። እሱ ነው እንጂ ይሄ ደንባራ እንዴት እንዳላየው እያለ ሹፌሩ ረዳቱን ገላመጠው። ከግርግሩ መሃል ከቆሻሻ ጋር ሊጣል የነበረውን የነተበ ቀይ ካኒቴራ ለባሽ ሕፃን ሲያይ ግን በጣም ደነገጠ። ከተወሰነ ሰዓት በፊት ቸኮሌት ኬክ ቤት በረንዳ ላይ በማስቲካ የቤት ሥራ ሰጥቶት የነበረው ለማኝ ነው። ሪፖርተሩ መቅረጸ ድምፁን አስጠግቶ ያናዝዘዋል። እስኪ ሌሎቻችሁ ወደዛ በሉ። አይዞ ወንድሜ ነ ታዲያ አባትህን ታውቀዋለ? አለ ዘጋቢው ጋዜጠኛ። አላውቀውም፣ ስሙን ብቻ ነው የነገረችኝ አለ ወደ አፉ የተጠጋውን መቅረጸ ድምፅ እያስተዋለ። ታዲያ አባት ማን ነው አለች? ሥራው ምንድን ነው? ሹፌር ነው፣ ወንደሰን ተክለ ጻድቅ ነው የሚባለው ብሎ ሳይጨርስ የትራፊክ ፖሊሱ ድንገጥ ብሎ የመንጃ ፍቃዱ ላይ ያነበበውን ስም ደጋግሞ እያነበበ አለ ጣቱን ወደ ሹፌሩ ቀስሮ። ሹፌሩ በድንጋጤ ክው ብሎ ቀረ። ፖሊሱም በሁኔታው በጣም ተገርሟል። ሊፈጠር ስለነበረው ወንጀል አሰላሰለ። ከየት ነው የመጣኸው?
አለ ሹፌሩ አፉ እየተሳሰረ። የትራፊክ ፖሊሱ የመንጃ ፈቃዱን አንቀርፍፎ እንደያዘ፣ አሃ ሚስጥሩ ሳይወጣ ሊጠናቀቅ ነበር። ሀምሳ አለቃ እየተሸረበ ሴራ ያለ ይመስላል ሲለው፣ ሀምሳ አለቃው በአንገቱ ምልክት እየሰጠ ሁሉንም በሕግ ሊዳኛቸው ለራሱ ቃል ገባ። ይዟቸውም ሄደ። እርግጥ ነው ሴራው በአጋጣሚ እንጂ ሆን ተብሎ የተሸረበ እንዳልነበረ ማስረዳትም ሌላ ፈተና ነው። የተሸረበ ሴራ